ፈልጌ ነው ተሎ ጨው በበጠጣ ነበር የምትሰጠኝ። ሁሉ አነፋ እንዲያደርገኝ ዲና እንቦይ እንዴት መስል ያደረኝ አትዛድ ሁሉ አንተ ዋጋም ይውል ሽጠናት ነው እንዲህ ነው እንዲህ ነው አይባልም። እሺ አበጅሽን ዝም ብዬ ለአስደንቃት ፈልጌ ነው። ገንዘቡን ለጊዜው ለሆነ ነገር ፈልጌው ነው። እንዲህ ነው አበሽጧት ነው እንዴት ነው ሽጧት ነው ምን አይባል ጣፋች ተባል ጣፋች ነው በቃ ጣፋች ብለ አሁን አታውቅም አይደል? አታውቅም ዋ አታውቅም ታወቀኝ እንዴ አንዲላሉ የሰዳ ነው ስለዚህ ምንድነው ማለት ጣፋችኝ በቃ እዛ ሰመረቻቸው ነበር እህት እንደዚህ እንጃ ብለ አላጀውም ነው የሚባል ማረግልን አታውቀው ማላ ይው ይው እቺን ወሬ ብለ ታለዋራ ማረግልን አታውቀው መሙት እ አዎ እገዛልሃለሁ ዋ ደሞ ለልብስ ነው አንተ ብቻ ዝም ነው በቃ አየህ አላየሁም ሰማሁ አልሰማሁም እ ወደ ዝኮን እንደምን ሳይ ዝናብ እንዴት ነው አሳመናችሁ ላካችሁ አሳመና ነው አለው እሺ አላችሁ እሺ ብሎኛል አምኗል ለከሳንች እንዴት ነው እሺ እንትናሱ እንግዲያማ ሰው እኮ ዛሬ ከብት ሽጨ ብሩን ይዤልሽ መጣው ብሎ ነው ሄደ አለሽ አው ዛሬ ያመጣል ተራቡ እንዲከታተሉ ልንገሩ ተደውልለት ልደውልለት በቃ አሁን ነው አሁን ነው ሰሪያ ሰራችሁ የናንተ ተጥቆና እኔ አንድ ቀን ነው ልናገባይ ነበር እንዲያርጎ ህይወቷን ጭልም አርጎ ካገር ብን ኑላን ተጣቆኝ ያርጋታያታል ስለዚህ እየተከታተላችሁ ህይወቱን ማጨለም እኔማ እንኳን በጀ ገባልኝ እንጂ አንድ ጊዜ ታንግዲ መላቀቅ የለም የህቴን በቀል ሳልበቀል ሳልመልስ እንቅልፋልተኛ እንዳይታወቅብሽ በስነ ስርዓት ነው እንዳይጠራጠር አርገን ያሳመንኩት ለሱ ሐሳብ ያግባሽ ለሰው እንዳታወሪ አለሞት ሚስጥራችን ከኛ እንዳይወጣ ከሶስታችን እንዳይወጣ አይወጣም አይወጣም አገሩ እንደላይ ብላ እንደተሰደደች የሱን ትዳር ህይወት ብትንትን ነው ማረገው እስከመጨረሻው ድረስ ብትም ይጣፋ ማረግ እንደሷ እንሰራለታለን እናንተ ጠንክሩ ልቀ እንግዲህ አስኔ አሁን ልሂድና ከብት ተራሃዱ እንዲከታተሉ ደውዬ ተደውይለት ልደውልልኝ በይ እንግዲህ በይ አንተንፍሽ እንዳትይ አልተነፍስም እንዳይውቅብሽ በይ አልተነፍስም በይ በልንሳ እንግዲህ ይኸውልህ አየሁ እንዲህ ነው አይባልም ማንም ቢጠይቅ እንጃ ጠፋችኝ ነው ማለት በቃ ላለጅሽ ሆነ ነገር ላደርግ ስለሆነ እንዳትለ እንዳትናገር ቀድመ በቃ ንሳ በቃ በል እንግዲህ ተሎ ብለህ በር እቤት ሻይ ቀመስና መንገድ ላይ ሻይ ነገር ቀመስ እንታ ያንሳል አረ በቃ ይበቃል በል ንሳ እሺ በል ወዴት ትዶ ነው ምላተኝ አላየሁትም አገኘው ወይስ አላገኘሁትም አላየሁትም ዝም ነው ደጅ ብረር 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 ወበዝ ወበዝ ወይ ጉድ አጥ ሰታር ንሳት እየመጣ ነው ከፍቲት እ ላይሚትን አትወስደቻትም አንደች አዛ ማማ ሰሪው አይደል የነበረች ማሳየውም አለችም አን ያችን ሳይለልች ገመድ ወህ የተይዞ ምን ሊሆን ነው ሳር ለመጣላት ኩጅ ነው እኮ የምን ሳር እ ምን የሚበሉት ለመጣላችሁ ለበሉ አንዲዛቸው ተልበቱም ለኔ አረ የለም እንዴት አዞ ነው ታስራኩ የነበረ ወአ ታስራ ነበር እኔ ደሞ እንትን ለና አሁን የለችም እና እ ገመድ ምን ዲን ነው አብዬ ግድል እንዴትስ የሚገልህ ነው ለለከ ነው እሱ እኔ ሳር ለመጣላት መስሎ ለከብቲቱ ይርኩኝ ደሚን ሰርህና ሳር ምትላት ተሳሩ ቤት ሁሉ ጓሮ ሁሉ ሳር አይደል ታጥሎ ታጥሎ ተከምሮ እኔ አዳሯን ስትጮ ግዜ እርዋት ነው ብዬ እኮ ነው በጧት ተነስቼ እኮ ላመጣላት ይርኩሳል አንዴ ያለተም ይልም እና ወዴት ነው ቆይ ምንድ አረ እናት እኔ ምን አውቀልህ እኔ ምን አውቀላችሁ እኔን ጨምራችሁ እንዴ አቶ 100 ሽብር ጥጌ 100 ሽብር ጥጌ ሰው አላረግ እንዴ ቆርም በላይ ቆሜ ነው የማስተነፍሰው 100 ሺህ አሁን በዛኛው መስኩ ወደ አንድ ሆነ በእናዋቢቶ ቤት ደግሞ ምን ታረግ በዚህ ያሰዳልኝ በዚህ በ
የለችም መዛ ምን ነው ግቢው ጋር እንግዲያ ተያዛ የታሰረችው ማልፈቱ ለቀቀት መጀመሪያ ግድት የተሰረው እንዴት የተሰረው አብ ግድልኝ ያለ አታ አባባት በል ወገብ ዛላ ነው አንክ ቸመጠለ ተጥፋና ሸክፈ ነው መጠብቅ ይያለ ይራን ቆይታለ እዚህ አሁን ብዙ ብር ነው ተገዚህ መቶ ሺህ አልኩ መቶ ሺህ የኔ ሸነፋ ተባውቀው መቶ ሺህ አንተ ያ ሰው አልኮን ምናከ የተሞት ያችጋችሁ ተጥፋ ሰው አልኮን ራሴን ነው ዛሬ የምጨረቅቀው አይቻለሁ ወይ መቶ ሺህ እኔ እኮ ተመጀመሪያም ተመጀመሪያም ተናግሬያለሁ እኮ ለምንሽ ነው እንዴ ለምንሽ ነው አግኝተሻት ነው ወይ አንተን አንቀሃለሁ ወይ እኔ ተነቀለሁ ግን አንተን ነው ቀድሜ የማንቀ ያችላል ምን ሆናለሁ ላንተ አት ዋ ገመድ ይዘሽ እንደዚህ ምን እና ላሚትን ታያቱ ያችን የገዘናት ወሪል ማረጋት አላጋት እንዴውስ ማናገብ ይለ ምን ሆናችሁ ነው ቆይስ አፋችኝ አይደለ ሰልክት ነው የገዘ የተገዘች ላሚት የትኛይታ ያች ቀን ለቋራጠይት አራባለሁ ብዬ ገዘዋት ዋ አፈጀች 130 የተገዘች 30 ማለው ለካ ነው 100ን ብቻ ነው 130 ነው እንጂ ገዘናት ተኩለት ዋን ገገገገገገገገገ አንቻበጅሽ አንቻበጅሽ 130 130 ገዝቼ እንዲህ አርጌ ለን አርጌ አብቼ ወይ ገገገገገገ ታው እስቲ ቆይ ወይ ገገገገገገ አበጅሽ ብዙ ተስፋ አርግ አንዴ ብዙ ነገር ተናግሪ እንደታ ወተት አበጅሽ እንችስት እንትን ብዬ አዳቅ ገዴና ሰው ሆናለሁ ብዬ ቤት ልሰራ አበጅሽ እንዴት ይደረጋል ብዙ ነገር አርግ ወተት ተጣጣለሁ ወተት ተጣጣለሁ ቅብ የቀባለሁ ስለላም ይጥፈች አታ ግደለሽ ምን አይነት ነገር ነው 130 130 ወአና እኮ ምን አህና እንዴት ታዘ ፈንጡ እንዴት አበጅሽ አበጅሽ ፈንጡር ጠጥታ እላም ትጠቅማለሽ ብለ አንቺም ወተት በላይ ትጠጫለሽ ብይ እንዴት ነው አንድ ቢርም ወተት ይወጣታል ስንል አትተውማ በቃ እንዴት ተዋሉ እሺ አልኩ ምን ላርክ አፈጭሽ ብሩ ነው እኮ 130 ሺህ ብር ሳስበው ራሱ 30 ማለው ለካ 130 ሺህ ብር 130 ሺህ ብር እንዴ ብለን እኮ ነው ይከፈል አበጅ ዝም አልሽ ምን ላርጋ እንዴ በውስጥ ሻፍነሽ ሆኖ ነበርኩ እንዴ ምን ላርጋ እንዴ እኮ ነው እየሳብ ነው ዘራ አበጅሽ 130 ሺህ ብር አለ የለም ብለሽ ሌሎችን ሸጠሽ እቺን አዳቅለሽ ለተጠቀሚ አንተ ሰው እንትን ለማለት ስታት ለማለት ታበረታታለ አይዞሽ ይጥፋ ይደርግም ነባቱ ነው የሚባል እንዴት ይጥፋል ተንጃ ልጅሽ ይውኮ አይም ባን ጀምረ ያቺ ባይስቲ በግናት ናት ጉጉትሽ እኮ በጌትን መላም አረክሻት እግግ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 ግ
ታደሰ ሰምቷል። አገ ገና በዛህ አንተ ነው የሸሽጋት? አውቀህ ነው እምት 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 አንተ እናቴ ትሙት እናቴ ትሙት እንሻለሁ እንደው ገገገገገገገገ እንደው ገገገገገ እንዴት አለ እኮ ሁሉ ተሰቃይ ትንግርታዊ ሰው ሆን ሰባት ጭጣ 16 ጭብጥ እንዴ ቀንዷ ሲቆረጥ ክልል ስናረክ ስንታል ተሰቃየን። የዛሬ ዘመን ሰው እንዲሆነ እሷን ቀንዷን ለመቆጥ እንዴ ከዚህ ጋር መተኛ ይባስሽ ይባስሽ እዚህ ነው ማረፍ ስነኝ ትገርገም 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 አያገባም እገገገገገገገ ተንጃ ነው 130 ሺህ ብር ቀጠሮውን ትታንጂ ተራስተው ነው ገንዘብ ይሰጣት ነው ቢዝ ወይ ታለም አብከን ከና ትግለለ አረጀ አረጀ ደሞ እቺ ተደኑ ዘግተው በሪ የዘጉ ነር ጀምሩ ሁሉች እንኳን ሆዷን ማስመሮይ ነበር ዲና ቺ ሆዲያ እንዱ ሆዲያን በልተው ማይሰሙ ካንክላን ተታዚ ታጣ አንቺ ቤት ነው እንዴ? አንቺ ቤት ነው የኔ ቤት ነው ወርስ ይሄ ቤት ተሳስቸ ነው። እሺ እሺ ወርስ ያለ ሳ ቤት ተሳስቸ ነው ይልሽ ምን ምን ቤት ተሳስተታለህ? ተቀመጥ አንተ አምላክ ተቀመጥ ለማስደት አንተ ነው ለምን ተቀመጥ? አረ አይደለም ቤት ተሳስቸ ነው ምን ልታረክ ተሳስተታለህ? ምን ልታረክ ተሳስተታለህ? ነው ቤት እንዴት ነው የምትሳሳት? ይሄ ቦታ የኔ አይደለ ለማይታለለ ሳልቀረድበ ለሚተሳ አረ ለሚተስ አይታል ማን ልጥራ እናንተ አንተ አረ ይውልሽ ቆሚያ አረ ቆሚያ ታጋመጥ ታጋመጥ እንዳልሰነ ይሄን ይሄን ያዚ አንተ ቦታት ነው ታጋመጥ እንዳልሰነድብ እሺ ይውልሽ እኔ አላ ታጋመጥ ቆሚያ አንተ ቆሚያ ፈሪ ቆምብ አንተ ላማይታል ምንድን ነው ምንድን ነው አንቺ አብድሽ ላ ምን ምን ሰው ነው እንዴት ገብቶ ገብቶ ማን ዘርፍ ምን ገብቶ ነው ሌባ ገብቶ ነው አሃ ወርፊያን አቤት አምልጦ ነው አቤት ሌባ ገብቶ ነው እሪክ እናንተ ቤት አልመሰለኝም አብድሽ አብድሽ ብሩሳ የድሩ ብር ገንዘብ ያስ በፌስታል የነበረ ገንዘብ የተጠቀለለ በፌስታልማ ይዟል ይዟል ሰጠውት ወሰደው ወሰደው እንዴት የምንድር ነው ማን እንደም አንተ ንድር በገንዘብ ያ በፌስታል የገንዘብ እኮ ነበር እኮ ገንዘብ የድሩ ገንዘብ እኮ ነበር ይሄ የኔ ቡርሳ ነው አስጣልኩት ቆይ እዚህ ስር ከተቱ አረ ወይኔ ምን ይዞ ነው ሄደ ምን ይዞ ነው ሄደ ፌስታል የተጠቀለለ ተቆር ፌስታል ብር እዚህ የለም አስወሰደሽ የድሩ ብር የድር ብር እኮ ነው አስቀምጥ ተብዬ እኮ ነው ታስቀምጥ ተብዬ እኮ ነው አማ ማንድ ነው የድር ብር ስንት ነው 200 እንዴ ነው እንዴት ነው ነገሩ የድር ብር እንዴት እሱ የሚያስያዙ ታጀተ ሰማይ ሊያዝ የነበረ እኔ ምን አገባኝ የራሴ ላሚያ
ደግሞ እሷ ብዬ ይህን ስከተክት ማርፈድ ይህን ስከተክት ማርፈድ ወይ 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 Я не могу. I'm not going to be able to do it. I'm going to go to the hospital.
በቃ ይሄንን ጉዳይ ካላደረክ ካልተበቀልክ ሲሉኝ ጊዜ ነው ሽብ ይገቡ። አንተስ እና እንዴት ምን ይስማል እንዶ እህታችን ብንብላ ገሩናሊ ምን አይቶብ ምን ሰምቶብ ነው አላገባም ብሎ እንዲያርጎ የተወኝ ስንት ነገር አስበቅቶ ይውልሽ ምንም ብትጎዳ ምንም መከራሊ ብትወድክም እጣፈንታ ነው ብለን ነው ማለፍ የነበረብን። እጣፈንታ እንደዚህ እኮ አይደረግም። ሞት ይሻላል እኮ አዱኛ ሞት ይሻላል። እስቲ አምሮ ተጎርቶ አሌ አገሩን እንዳለይ ብለኩ ነው ተሰደይ ቀርች በላ ተጠጣ ወተት ይሰጣል ሲባል ሰምቼ እንሰከተክት እኔ ደግሞ አጥ ልጅ ንያ አምሳብር አምሳብር አግንች አምሳብር አግ ላሚትሳ ላሚት ላሚቱ ቦርድ ቦርድ በሰከለ አጣውተኝ ያልዞርኩበት የለም እንዴ እና እኔ ላሚት ፈልክ ታላልክ እንጂ ና ና አምሳብር አግንች አይኔ ብራር እንደበረረ አባቲ ዶቆቆና መነደቡ አጥን ዲው ትንሽ እንደውን ትናይላችሁ እና 130 ሽብር ትግ ዳን ትግ እንትነለ እንግዲህ የትራግኛት አታታክተኝች ካርት ማትገይት ሆነ ጉሩምባና ንቄ እንደው እገላል ቢሆንም እኔ ቅድም ገጥሞኝ የነበረው ጉዳይ ቀላል እንዳይመስልሽ ሰትዩይትን ገፍተው በጥላት አንድ ነገር ብትሆን ወንጀለኛ ነበርም። አዎ መስዋዕት ከፈለ ለህት ለህት ሲሆን እኔም እኮ እዚህ መከፍለው መስዋዕት እኮ ቀላል አይደለም። ዙሮ ዙሮ ግን ሰው ይሆን አሁን ጀምሩዋለሁ ታጨረስኩት አላውቅም። አዎ ከዚህ በኋላማ እንኳን ጀመር ነው እንጂ እህታችንን አገባሻለሁ ብሎ እንደተጫወተባትማ በሱ ህይወት በሱ ተዳር ላይ ጥባጥብ ነው የምንጫወትበት። አለቀውም እኮ ብየሻለሁ። ዙሮ ዙሮ ያለሞርክ አሁን እንግዲህ ወዳንች ዘንድ የሚሆነ የተወሰነ ብር የቀረው ስላለ መምጣቱ አይቀር። አዎ ተዛ ይቀር ያስቀመጠው ካለ ይመጣል። እያንዳንዷን ነገር ትነግሪኛለሽ። እሺ ችግር የለም። እያንዳንዲቱን እዚህ መታየት የለብኝ። ያወራትን ሁሉ ላንተ ሳውቃለሁ። አሳብ ይግባ። እንደናውት አስቀምጣለሁ። አስቀምጣለሁ። እሺ እሺ። አንተ ግን ተጠንቀቅ እንዳትታይ። ስማም ጋር ነው ማለት። እሺ እሺ። አይው ብቻውን ሆነ አትላዝን ጀመረ። እና እኔ እንግዲህ ያልዞርኩበት የለኝም። እንግዲህ ኮረና ላይ ዙር አረና ላይ ዙር ያልዞርኩበት ሀገር የለም። እግሬንም ደከመኝ። እንደው ውሃ እንግዲህ ምን አረግሳለሁ እኮ ጊዜ አይደለም። እኔ ስላመጣላት ሂጄ ወይ አበጅሽ ጉድዋን ማን ነገረሽ? አትናተቀምጠሽ አሁን 50 ሺህ ብርን ያክል ከቤትሽ አውጥተሽን ካልነሽ ለሌባ ታቀብያለሽ አለችሽ። 50 ሺህ ነው ያለሽኩ? 50 ሺህ ሙጭ እኔ እኮ ይኸውልሽ ተሾመ እኮ ነው ገንዘብሽ ተሾመ ነው ታውቂያለሽ። ጊዜው አንተውን ሰው ሀገር ስለሄደ ነው ተብጀ የድሩን ብር አጠራቅመው ለኔ መስጠት አንቺ ምን እንትን ገባብን ምን አረግ ነው ላሚትን ባንድ በኩል ይችን ባንድ ብሩን ባንድ በኩል ላሚትን ላሚትን ነገ ገዛት የለ አሁን ነገ አስገባሪ እኮ ተልኮ ብቻ ይኸውልሽ ይሄንን ቦርሳውን ጨምሮ የሲፈናጠረ የቦርሳው የኔ ነው ገንዘቤ ነው እሱን ያዝብየ እና እዚህ ውስጥ ምን እንደሆነ ያለ ያለ ወይ ወሰደው እንሻለጅሽ እኔ ታይዋ ለስናተ ሰው አቺዝ የዛሬ ዘመን ሰው ማበባስ ነው እንዴው ታይው እንግዲህ ራስ ጉድ ታረጅ ተቀመልሻውን አትፈልጊያትም
ደግሞ ሁለተኛ ነው። ረሳጥ እዚያው ረሳጥ ተቀበል። ወንድም ይደረጋል።
ولكنك تتعلم انت تتعلم يا سلام وأنتم تقولون أنتم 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 تقولون انا اقول لك تجيزو سيمات علي راشن تجيزو هاتي وكتكاتي الكتكتش هلا مرمي هلا سجيش عندو من لارك تموني عندو هلا دمو متو سلاسة أنا ما سولون بلهات ندت نديز وين يوين يزمن وين نو يلي بنتوك يلي بنتون نذهب أنتو كيو قهني ما كديا بلهات لا تيجي إيه أنت مو ودي أديفي وين ستة من دوي تبص هات اللي خايم روشنا ميبلش ودي أديفي بي بي بيتون راسو عندالي يوم جوا بس شكل بيتون ما تدري بس شكل هلو يا كمان جاري انا اقول لك يعني سنت كبت تجوتشن منو تشن عند دي تقل جيش تجاتشن ما توصلها تجاتشن سامعني أرجع جزو عهون أي تو مر مروي ولو وقعي دي تعند يمي أكو سو نونج يمي أكو سو نونج يمي أكو سو نونج مكنيا مكنيا أنا واتش واتش وقاني تاتش بتشان بس بي بتأكو بتشان أنت تو بيجيكلونا وإذا سمعت التاجي كديم كافي عندنا بروح بيجيكلون جات بيجيكلون تاري ما نمس
እንዴት ተው 135 ሺህ ብር ያክል አምስት ቀመጥበት ያን ያክል እንዴት ቻልሽበት የነጭላም እኮ ነው እንዴ ይበልጥ ምን ምን እንዴት አዱኛን ምን አርግ ነው የምትይው? ምን አርጋልኩት? በማያውቀው ጉዳይ ምንድነው? እንዴት ነው በማያውቀው? አሃ ያውቀዋል እንጂ እንዴት ነው የማያውቀው? እስኪ ንገሪ። እሱ ቢያውቅስ ታዲያ ምን ምክንያት ኖሮት አያት አዲ እንዲንዳረገ ምን ታቃላችሁ እናንተ? እንዴ አይነት ጥፋት የምታጠፉ ለምንድን ነው? ምክንያት ይኖረው? ምንም ያድርክ ምንም ይሁን ምን የህቴን ህይወት አበላሽቶታል። እሱ ደግሞ እሱ አሁን ያችን ላም ስፈልቀው አግኝቼ ስመጣ ደግሞ ሊየባ ወንበዴ አንድስ ያላላልኮ ተቤት የምቦርሲያን ይዞ ሲወጣ ገንዘብ ለካ ታደሰ የደረሰ አኑሮ ኖሯል የድርበት ስማታው ሲወድቀ እንዲላጥጥ ይሁን እኔ ልንተው ምንጃ ሲወድቀ የተፈንጥሮ ይሄ ታሰረ ብር በፌስታል የተቋጠረ ያንን እህት ያንተሮ የራስ ብር ብርሞሩን አላወቅኩም ፌስታል ተቋጥሯል ይሄ ምን እንጃልሽ ነው የራስ ገንዘብ ነው ይዘክድ ብጌ አንተ አደሰ መጣ ገብቶ ቤቱን በረበረ ብሩን አጣሁን 50 ሺህ ብር የድር ያስተብጌ ነው እና የተወሰደብኝ ብሎ እና ወሰደው ገብቶ ከቤት ያን ወሰደው ከቤት ተሰጣው አንቺ እንዴት እንካብላለሁ እኔ አውቆ ይሄንን ገንዘብ ይሄ ሲወድቅ ይሄ ገንዘብ ነው እንዴት አበጀሽ ገብቶ ሲወጣ አንቺ እንዴት ዝም ትያለሽ አሁን ምን ማልኩ እዚህ ላይ ወደቀ ይሄንን አስጠልኩታል ወይ ከታው ምኑ ይሄ አንባሩ ምኑ ይሄ አሁን 50 ሺህ ብር እዚያ በፌስታል ለካ ብር መሆኑን አላወኩም። ቢሆንም አልነካውም የሰው ገንዘብ ምን ያደርግልኝ እንደዚህ ነው ያዛልኩትና እንዴ ማኖሩን አልነገረሽም በመታዲ መቀበሉን እኔ የምሰማ እድር በቅጡ አልከፈለም አልሰበሰበም አንዱ ሰርስና እንዴ አለኝ እድር እየተቀጣን ነው ሰውም አልቀብር አለ ይገርሽ ይነገርሽኝ አይደል እንዴ እንዴ ነው እንጂ ደሞ እድር ያዝብኝ አሁን በዚያ ልታነቃለ ገመድ አምጣ አይደል ልታነቅፍ እንደማ እሱ ሲያውቁ እንዴ ለሱ ይሰጡታል አይደል እናቴ ስሙኝማ ደሞ አንተነኩ ሲልተው ንናገርና ለድርተኛው ንናገርና ሌላ ቀን እንስጣቸው ብለ እነሱ አይሰሙም እዋረድ ያለሁ እንዴ ባንድ እንጨት ልቁም አይቀባባ አይስሙ ሲል ደሞ እንደገና ያች ያው ብቻናት ለምድም ብጌ ደሞ አንዲት እንደሞ ላኳት ሽጦ ሊከፍል ጀማሪ እናባዶ ቀረሽ ባዶ ቃል እናቴ ተራቆቱ ተራቆ ደስ አለው ግን እኔ በሰጭ ይሄ ነገር ሌላ ነገር አለው አረ ምን ይኖርዋል ምን እንበል ታለ ማለት እና ዝም በል እንደው ዝም እንበል አትተውማ እንደው በል የጮህብኝ በቀኛል ራሱ የጮህብኝ ራሱ የበራሽ እየጮ ውስጤ እኮ እየጮህ ነው መቻልሽ እንደው ተልካሪሽ የረብሽ ተልካሪ ምን ታርገው ምን ተበል? አረ ያመጣባትን እንግዲህ እንዴት ታደርጋለህ? ተሆን ከገንዘብ ታላችሁ አመጣጥን እንስጣቸው። ምን? እኔ ላበጅሽ? ብትጮህ ምን? እኔ ላበጅሽ ቢኖረኝ ኖሮ ምን አባቱ እኔ ቀር እንዴ አንቺ ከሚከፋሽ እንዴ ብለን እንደሆነ የሚያደርገው እንዴው እንዴ ክረምት ብርድ ልብስ ተደራረበ ችግራችን ነው እንጂ ደሞ የዘመን አባቱ ደሞ ተበለው ላይ ደሞ እናንተ ደና ሁኑ ገንዘብ ተሰጥቶ ይተካል ስለዚህ እህቴ ካገር ብን ብላ ከእህቶቿ ጋር ከወንድሞቿ ጋር ከወገኖቿ ጋር እንዳትወጣ በተወለደችበት ሀገር እንዳትወጣ እንዳትገቢ ያደረጋት እኮ እሱ ያደረገው ነገር ነው እሺ አንቺ አንገቷን አስደፍቷት ይቀር እሺ አንቺ ጠይቀሽዋል አየፈቢ ምንድነው ምክንያት ለምን እንደዚህ ያረካት ብለሽዋል አግብቷት መጨረሻ ላይ እኮ ነገሩን ማቅረብ ይችል ነበር። እንዴት ሰው ያለ ምክንያት እንደዚህ ያረግም? መጀመሪያ እሱ ምክንያት ሰው አትረዱ እንዴ ሴት ልጅ ታጨ ታቀረች ማለት እኮ ድጋሚ ጠያቂ የላት ማለት ነው። እሱስ ቢሆን ያለ ምክንያት መቼ ያረጋል? መጀመሪያ ምክንያቱን መረዳት መቻል አለባችሁ። ለምንድን ነው በጭፍ እንደዚህ የምታደርጉ? ሆነም ቀረም የህት ያንገት ተደፍቶ አይቀርም። እህቴን ቀና ማረጋት በዚህ መንገር ነው። እኔ ተናግሬያለሁ። እኔ በዚህ ጉዳይ ታሪካዊ ስተት እንዳሰሪት አይ እንዴት ወግሽ እኔ እንደውም ተፈለገች እንዴው በዞር በእንጓልላት እንዴው ዘከፍት ገቢያ ቢየር ምነታ አዲያ ልጁን ይዞ እንዴው
እሱ ሰንጓልል ዋልኳል ሰንጓልል ዋል አተሻማ ተውማረ ተውማን ተንኝ ያለ አንተ ወይስ ይተሰራሻ ይተውኛ ያለ ስራ ልስራ እና እንዲያውኝ አንተ አድና ፈልግ እዚህ ልጅን ያዝና አድና እዚህ ተከብት ተራዱና ፈልጉት እክክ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 
ድንገት ታገኛት ጆሮ አለ ቢጫለ ጆሮ አለ ቁጥር እንደ ጆሮ ጌጥ አለበት ቁጥር ሲሸጡ ወጦች ይደረግባቸው ይለ ንሳ ማደራ እኔ ፈገገ እገገገገ ብሎ ንግግር ምንድን ነው እቴ ሎቴው ቢጫሉ ወርሽ ቢጫ እገገገ እንትማ ሲሉ አመጡት እንዴ ወገገገ ንግግር አለ ዋኔ እንደው ሲጨራራ ታነቀ ተሰረቀች ወአለ እኔ ላገበው ብላ እሷ ላገበው ብላ ገመዱ እንዴ ላያስገበችዋል ወሮ እንዲሁም ገመድ አለጆ ዛሬ እቴንስ ገመድ ማለጆ ገመድ ማለጆ ኮመሰለሽ እንዴ ሶን ጭምር ሲያስደነግጥ ወንዴ ወድሜ ልኳን ግም ይወለድ የመሽም እንዴው አታድሳው ወደ ምን ወዶ አልቲትን ፍጣት ቢገ ሄዱ ይፈጥ በይ አሁን ተነሽና ረፍ በይ ግቢና እንዴ ታንሽ ቤት ግቢ እናንተ ምን እንደጨብጠው ቤት ገብቼ ምን እንደያዘው አይሰራሽ ቢሆንም እንዴ እዚህ ቡናው ምን እንደላት እንደና ቡናው ምኑን በይ ደና አቋርኩላችሁ የኔን እስቲ ግቡ አንቺ ደና ህጅማ ደና ደማቄ ግቡ ኧረ ጣላትሽ ሙተ ግቡማ እስቲ አንቺ ደሞ ህጅማ ግቢማ ልጅ ግቢ አብይ ልጅ እሺ አንከርበይ ኧረ እንዴውስ አፈርሷን እንግዲህ አትጨነቂ ኧረ እንዴው ምን እንዴት ይሆናል እንግዲህ ታናል እንግዲህ ሆነ ሰው እንኳን መጥቶ ቢጠይቅሽ የታባቱ እኔ ደና ልሁን ይገልሽ ያሳፈርሽ ልጅ እንዲሁኝ አታልቅሽ አይሆንልኝማ አንቺ እንዴ ለሰው ደስ አይበለው ሯ ደስ ቢለው ምን አባቱ ያመጣል እናቴ ምን ያመጣል እጅሽን ሰጠሽ ደግሞ የምትታጊ ደግሞ እኔ እንደው ምንና ይሄማ በማቲ እንዴ ብለሽ አሁንማ ኧረ ግቡ ባሉ እሺ ትገኛለህ አትባማት የኑማ ብትገቡ ብዬ አግኑ አጋ ኑማት ያግስ እውል አበጅሽን ስትራት ላሚት 70 ሺህ ተሽጣለች እና የድሩን ብር ለተሾመ ሊሰጥ ህዷል በላት እሺ ይሄ ነገር እንደተወረ ነግር ያለ ዝም ነው ምን ይሁን ወንድምሽ ጨምርሽ ሌላ ጉድ አጥክተሽ እንዴው ተው ለህቲ ያልሆነ ለማንም ላረጋው አልችልም እህቲ እኮ ናት አንገቷን አቀርቀራ ልጅነቷ ተሰብሮ ይቀርው ለኔም እንኳን ክስቲናት ባይዴ ፈልልችም ምን አቀርጥ ይቀርጭ ይየናፈቀች ላይናችን እንኳን ዳግን አገር ያልመለስም ብላ ይቀርጭ እኮ በዚህም በሱ ምክንያት እኮ ነው ደሞ ለሱ ተከራከሪልኛልሽ እንዴ እዚህ ቁጭ ብለሽ እኔ እኮ እየተከራከርሁለት አይደለም እና ምን ይያለሽ ነገ ከነገ ወዲያ አንቺ ላይስ እሄ ጥፋት እንደማይመጣ በምን እርግጠኛልሽ ወንድማችን አጎቴ የሆነ ነገር ቢሆንስ ወንድምሽ የሆነ ነገር ቢሆንስ አሁን አያታዲን አገኛገኝ ካንተሮ ቢጥለውስ በነፍስ ማጥፋት ወንጀል ተያዘማል አይደል ያንን አድርጋል አልኩት ግን እኔ የመከርኩት ነገር ያለው ከእንግዲህ ወዱ ሐል አይደለም ሄዳ ይወት ሰውየው ድጋሚ ድጋሚ እንዴት ሊሸጥ ነው እንጂ ከዛ ሲውየ ከርቀት ከተለው ጀመረ በኋላ እንደያኝ ወደ አፋፍ ላይ ቆምኩኝ ከብትክትን ሽጧት ወደ ተመለሰ እንዶ አንድ ሰዓት እንኳን አይሞላም ሲወርድ ማለት እሺ ሽጦ ሲመጣ ከዛ አንድ ሰው ነበር አብሮት የሚሄድ ነበር ዝም ብዬ በርቀት ከተላቸው ጀመረ ከዛ የሆነ መታጠፊያ ጋር ሲደርስ ልጁን ወደ ቤቱ ሰደደውና እሱ ወደ ላይ ሄደ ያኛው የቤቱን አጣጫ ይዞ ሄደ እሺ ተከተልኩትና ላይና ታች ሳይ ሰው የለም አይ ይሄን ሰውዬ ዝም ብዬ እንትን ከምለው ሊነቀም ይችላል አልኩኝ ኳሎ ሄጄ አናቱን ጠነበስኩት ለምን መጣው ዋ እንዴ ሞት ነው የምትፈልግ ብሩን መውሰድ አይደላ ለማች እና ለምን ትመታዋለህ ቢሞትስ ተንዘራጋና ይንፈራፈር ጀመረ አትምታው ለምን ትመታዋለህ ቢሞት
በቁሙ እንግዲህ ከመጣሁት በኋላ ምንድነው የምትይኝ? አዎ በቁሙ በቁሙ አታችን ደስቀየሱን በቁም ነው እንዲሰቀይ የሚፈልግ ታላልኩሽ መትቻት ይሆነ ነው እንዴ? በኋላ ማነዘር ይልብህም በቃ በብልጠት በብላት ነው ነገሮችን ማድረግ ያለብህ። አድርገህ ብሩን ይዘህ ተመልሼ ቤቱ አልገባ በልስቲ አምጣ አሁን አመጣ። ይሄንንም ማገኙን ሁሉም ኪሱን በርብሬ ማንንም አላየኝም። ገና 10 ከብት ይሸጣል። ገና ጀግና ነው እንዴ? ጀግና ጎበዝ በቃ እንኳን ምን ይወንድ ምናል እንኳንም ተፈጥሯል። እንዴት ይሻላል? ምን እናርክ? ምን እናርክ? አሁን ወርቆ ቀረና ምን አልባት ይውልሽ ካፍሽ የሆነሽ ነገር ሹልክ እንዳት ንየ አቅጡ መጣጥ ቀማጡ። አዎ ሸጥናት። ስንት ተሸጠ? 70 70 ተሸጠ። አዎ እና ተደ ናበሩ ናበሩ እስቲ ናበሩና ይስጣቱ እና ያዘሾመ የድሩን ብር ልስጥ ብሎ ህዷል። ደሩ ገና አሁን ዛሬ እት ያገኛቸዋል። ንገራት የድሩን ብር ከፍዬ በዘው ልመጣ ነው ብሎ ነው ይሄድ። እናቱን ከፍሎ ይጣሉ። አያ አጂ እንዴት ሰባይ ሸጣችሁት? እንዴት ገዝ ጠፍተሩ? አ ሰባ እ እንዲሁም በውድ ነው የሸጥነው። እ በውድ ነው የሸጥነው። እናዚህ መጀመሪያ የመጣም ንባል አረ ሰጥቼው ብዙ ያገኛቸዋል። ዛሬ አሁን ብዙ ሰጥቼው ልድ ምናምን ብሎ ነው በዘው የቀረሱ። ያችን እንዲሁ ያለገቻት መዘገቢያ የለም የለችም እሷ በአንድ ቀን ሁለት ከብት እንትም እንደ ተሰረቀች ነው እንጂ እንደ ተሰጠች አልቆጥሮ እንደ ምን ሰባ ኩት ሲጠይ ሰባሽ ምን እናሱ ቆይ ምን ሆኖ ነው አሁን እና እንዴት ልስጣቸው ብሎ ነው? አዎ ልስጠው ለያተሾ መሰጥቸው የድሩን ብር መጠው ላበጀሽ ንገራት ብሎ ነው። ቀንቶታል ባንድ ዜ ቀልባታል እንጂ ስቀልብ ኖር ባጅች ሶስተር ሙሉ ኡክናቴ እኔ ልውደ ቅሉ እናተ ምንና ታዲ አግዘጋ ለበል እናተ እናንተ ውድ ቅሉ ለበል እናተ አረ ምን ሆነ ነው እስኪ ተነስ እስኪ ተነስ እንደምጠላተኝ ነው ወስ ተነስ ምን ወርቆስ ምን አንዴ የሆነ ነገር አርግ ብላችሁ አስገብታችሁኛል። በላንተማ ምን ታርግ እሱማ እና ዝም ነው ማለት። እሺ እሺ እንዴው ያቺ ውበት ማትወቅ ይሄን ጉዳይ አልነግራት ፈጠንቀቂ። ዝማም ለዝማም ብቻ ነግራታለሁ። በይ በቃ ወደ ማታ አንቃቃለሁ። እሺ እሺ እንዳትታይ ወይ ታይ ማን ነው እንደዚህ ያደረገ? ዝም ብለህ ንገረኝ። ማን ነው? አታድርቀኝ። ዝም ብለህ ንገረኝ። ማን ነው? እንዴት ተዋለው? አገኘው
ንገረኝ ያ ምን የታወቁት እኔ ለቋል ነው ተወረከረ ሰው ዲው ንገረኝ ማን ነው እንዴት ነሽ መጣሽ አሁን እኮ በዚህ ቁጥቋጦ ቆይቼ ሳል እስኪ ልጠይቅሽ ብዬ ነው መጣ እንዴት ሰውሽ መጣል መጣ አረክደ የለም አልመጣ የለም እንዴታ ዋ ሁለተኛ ከብት ሊሸጥ ህዶ ደሞ ታንድ ልጅ ጋር ነሯላሉ አዱኛ ሰተት ብሎ መንጀሩን ጠቅሎ ሲጥልልሽ ግዜ የያዘውን ብር ተክሱ ያወጣልሽና ሰውየው እንደወደቀ እሱ ወደ ቤቱ ተመልሶ መጣ ለምን ነው መተው ብለሽ አንቺስ ደስ ነው መተው ሳለው ለተግደሉ ብለሽ ነው እንጂ የሚሆን እንዴ ያደርግና አንቺ አንድ ነገር አልኩት ዋ አንቺ ብለሽ ነው የምትወል እኔ ስለአበርኩበት ለምን ተዱላን ሰታ እንዴው ከዛ በፊት ግን አልመጣም ነው የለም ሰውየው አልመጣም አሁን እዚህ ወድቆ ቀርቷል የሞተ ዲያን ያየገው የለም አንድ ነገር እንዴ ሆነ አንቺ እኔ ምን እናገራለሁ እኔ ምን አውቃለሁ እንዴ አትመጣው እንዴ ቀስ ብለህ ሳይ እንትን አልከባ እንዴ ግን በአካባቢው ሰው የለም ነው ያለ ያየ ሰውም የለም ያለ ባይሞት አንቺ እንትን ገንዘቡን ይዞ መጣ አይሞት እነግረዋለሁ ነገሪው እንደዚህማ መሆን የለበትም ለምን ይመቷል በይ በይሽ እሺ ሳልፍ ልጠይቅሽ ብዬ ነው ይመጣ በይ በል ዞሮ ዞሮ ለወይፈኑ ተሰጣለህ እንጂ ምን ታረጋው ነው ስለምትከተክ ስትመረራ አረፍክ ደረቅ እግረ ደረቅ አበጅ ተዘጋጅ አበጅሽ ወይ በይ እግግግ በይ ወይ ወይ በይ ወይ በይ ናስና ና ና ምን ታረጋለህ? እኛ ነን እኮ ታዲያ ማን ነው ወይ እንዴት ምንና ምን ነሽ ነው እኔ ቀስ ብለህ ተቀበልኩት እንጂ እንደው ማጅራቱ ምተው ብየዋለሁ አላልኩም አልተናገርኩም እኔ ይሄን አይደል የፈለግሽ ድሮስ አረ ተይኝ እስኪ አይኔ አባ ተይኝ እስኪ አረ እንደዚህ አድርግ ብየዋለሁ አሁን አድርገው ታዲያ ብሩን እንካ ብሎ እንዲቀበለው ነው አምጣው እንካ ተብሎ በሰላማዊ መንገድ እንዲቀበል ይፈልግሽ ካንተሩን ብሎ ነው የሚቀበለው እንደዛ ነው ያለው ተከታትሎ ቀስ ብሎ ከኪሱ እንዲያሾልክበት ነው እንጂ የፈለኩ እኔ እንዲመጣው ፈልጊያለሁ እንዴት አየታደ ምን ሞኝ ነው እዚህ ጋር ጠልጥሎት ብሩን የሚዞር ሌባ ምን ግዜ ማናቱን ብሎ ሲቀበል ነው ምን ነው ሞኛለሁ ተይኝ ማሽና እንዴው መከረ እንዴው ነገር ባልሆነ ተናግር ያለው እንዴው አንድ ነገር ባልሆነ ወንድምሽን ጨምረሽ ሌላ ጦስ ስከተትሽ አንቺም እንግዲህ ወንጀል ተባባሪ በሚባል እስር ቤት ትገቢያለሽ አሁን ዝም ብለሽ ጸሊ አያታዴ አይሙት ብለሽ ጸሊ አስረክቦት መጣ አንስተሽ በርበሬ ያለው ምከተለነ ሰው ኑሯል ማለት ነው ፈትሪ ነው ፈትሪ ነው አንይማ ለያዘሽው መሰጥቼው ልንጠብለኝ አይደል የሰደርከኝ አቤት እንዳለ ነው ካፍለ ስትመጣ ነው ስትር ነው የወተር የድሩ የድሩ ነው ሰጣ ድሩ ሰራሽ ማርቱ ሰባ ነው ሰራሽ ወሰድበት እግግ ባልኩ ያልኩ ለዚህ ሰራሽ ሰራሽ ወበስ አይዞ አረ ቁጭ ነው ሰራሽ ወበስ ታዲያ ወስጣ ሰራሽ እግግ ወስጣ ታዲያ ሰራሽ እግግ ሰባሽ እንዴ እንዴ ሰባሽ ሰባሽ አክተው ያማላ አንተ ሰባሽ አክተው ያማንዶ ሰባሽ ከጀመረሽ የምትፈገላ ምንድነው አክብራት ኮን ምንወት አይባል አክብራት ኮን ምንወት እጭ ተይንጅ እንደማን ይጎሱ ከማለት ይማሽ አዚህ የምትፈክር ገንዘብ አሶስ ደመጣ አዚህ የምትፈክር እዚህ አትፈክር ምንወት ሲመጣ ሲዘርፍ እንዲያርገ ሲፈስ ሰባሽ አክተው ታዲያ ሰባሽ እግግግግግ
አግመኑ እንደ አንተ አበጀሽ እንዴት ገፈከረ ነው የቀምጡት እኔም ወድቆን አገኘኝ ሀት እነዚህ ወጀቱት አይዞ አዲ አጊ ነው ወድቀለባልና ተነስቶ ተነስቶ በቃ ኧረ ተወይ ተው የራሱ ጉዴ ኧረ ተወይ ታደሰ ሰራሽ ምን ታናጅ ልጠይቅ ብለሽ ምን ብለሽ እኔ ነኝ ያስገደል ሁልቲው ነው እንዴ አይ እንዴ ደና መሆን አለ መሆን ኧረ እንዴ ዝም ብይ ኧረ ተይ ኧረ ተይ ከስንት አመት በፊት የነበረን ጸብ አስታችሁ ዛሬ ገና ለገና ያለ ሞርቅን አገኙ ብለሽ ዱብንቅ ዱብንቅ እንዴ ምንድነው ግን እሱስ ቢሆን ትክክል ነው ብለሽ ነው አንቺ አሁን የምትከራከሪ ትክክል ባይሆንም ምክንያት ይኖራል ምክንያቱን ለመረዳት ሞክሩ ታሪካው ይስተታትስሩ ባካችሁ እንዴ ፈጣሪ ከዚህ ጉድ ባወጣኝ አሁንስ አሁን ቁጭ ብለሽ አያታዴ እንደሞት ጸልይ ድሮ የሚፈልጋችሁት ይሄን ነበር አገኛችሁ በማያውቀው ጉዳይ ግን አጎቴን አስገባችሁት ቢሆንኮ ገንዘብ ይተካል ገንዘብ ይገዛል ታማው ይውለቅና ይታሰር አንተ ጭልጥ ብትልስ ይታሰር ደግሞ እንደገና እሱ ደግሞ ለሻም እንደይ ይታኝ እንግዲህ ተሽባለቀ ደግሞ ሰላሽ እንደይ እንትናንተ ሰላሽ አይዞ አይዞ ሰላም ወግግ ታውቀኝ ታውቀኝ ወግግ ታሜ ታሜ ሰላም ታው ፎ አብራችሁ ሰሩን ሰሩን እኛ ግን እንደሆነና አንተ ምን አስተካክለ አብራችሁ ያቺ ሴት የተጎዳች ትስኛ አይደለችም እሷ ስህተት አይደለችም እንትናት ምን ነገር ቀርቶ ይላል አይ እንዴ አይነት እንደዚህ ሳሳለው እንዴ ምን አስቸኮለው እንዴ ወደ መማታቱ በሄር ነው እንዴ ቀስ ብሎ በብልሃት እንዴ በቀስ አርጎ እንዴ በእንትን አርጎ ቢያሾልክበት ወይ ጉድ እንደሱም ብሎ ብልሃት እንዴ ምን ይሻላል ምን እንደሚሻልሽ አሁን ምክንያት ፈልጊ ይልቅ ምን ይሻለኝ ምን አይዞ እናቴ እና ምን ማለት ለድብለን ለይት ታይምስቲ እጃና ግቢያቸው ሁለት ጊዮን በጣጣው ነው እና እንግዲህ እኔ በህዳ ይሻልም ነው እኔ ልሂድማ አሁንማ በጅ አው ልሂድና እጅ እንዴት አንድ ዜ ሁለት ዜ አንድ ዜም ተዘረፍን ቤት ገብቶ ሌባ ወሰደ ሁለተኛውንም ደብድቦ ወሰደበት ብየ እኔ ልንገራቸው ቅናሽ ያረጉል አይሆንም እንዴ ያለ ወሬ አይወራማ በጅሽ እኔ ሌላ ያለ ስም የስም ታሰጭኛለሽ እኔ ወጭ ዝም ብያ ማከራቸዋለሁ ምንድነው ያለ ስም የስም ችግር አለው ተዘርፈ አንድ ዜ ተዘረፍን ነው ሰው አገር የሚያውቀው ነው ሁለተኛም ነው ተደበደብኩ ይሄ እንዴ የሞሳሪ አናት መስለህ እንዲታፈ እንት ብሎ ደና ነኝ ግዴለም አሁን እኔ ሄጀ ገንዘቡንም ቀስብዬ እንድሰጣችሁ ግዜ እንድሰጡኝ ነግራችኋለሁ አንቺ አሁን ለሰው እንዲ ነው እንዲሆነ ተዘረፈ የድር ብር ጠፋ ብለሽ እንዲው ስለድሩ እንዳትዋል አታኔን እንዲምትለኝ እንዳላገር ምድሩ ሰምቶት ማን ይሰማ እና ያጀሽ እና ጀመረው አስባለው ጥሩምባውን አስባለው ለሀገር አላደረሱ ለሳምንት ነበር ነገሩ አይናገርም የኛን አይናገርም ለቀሱ የኛ ያሰሳጊ ነው አንቺ አሁን ዝም ነው የሚባል እንዴ የድር ሰው የታንድ የድር አባል ብታገኝ እንኳን እንዴው ስለብር ብለሽ እንደተነሽ እኔ ቀስ ይመጡ የድራታቸው አሁን እስቲ ነው ስትሮው መጨረስ ነው ይመጡ የለውን በሰልፍ ይመጡ የድር ተኛው እኮ ይመጣል ሄድሽ በል ሄድ ሄድ አስጨርሰው እንዴ ይጀለይ ጥላ ይሆናል የባውን በል ምን አረጋለሁ ቀድሞ በል ሄድ ግቢ ምን አረግ ነው ምገባ ቤት ነው የማ እንደመቱ ይዟል ብለው አይመቱኝማ አንቺ ምን ይመጣ እንግዲህ ደሞ ደንተ ነው
ደርሽ መጣው ወይፈኑን ፈቃደው አንተ ደሞ እንደ ተፈቶ እንት እንደላ ደሞን ገንዘብ ዛል ደሞ ዝም በልስ በልጅ ትናርክ እድ እንድና ሚላት አረ ምን ማይልኝ ያለው ዋ ታጀረ ተጠግቶ ምንድነው ያለው ትክራለን ይሊራ ይማለውቆ አረ ምን ምን አገፈመውት የለም ምንም የለም ይልቅስ ንየ አንዲት ከፍት ግዢልኝ እንደምንም ብለሽ እንዴውን የተንገባክብ አበላታለሁ እንዴው እንደምንም ብለሽ አንዲት ከፍት ግዢ ወይማ እንዴው ስታውኝ ንየ አሻንጉሊት ነኝ የከተማ አሻንጉሊት የውጥ የከተማ ልጅ መጫወት ምንድነው ተደረገ ተቀመጥ አርፈሽ ተቀመጥ ልቀቀው ይሄን ሽመል ልቀቀው አስቀምጠው አስቀምጠው ሽመሉን ልቀቀው ልቀቀው ታትዋረደው ምንድነው ንየ የማላውቀው ነገር ምን እሱ ላይ የደረሰበት ችግር ምንድነው? ምንም ማውቀው ነገር ታውቃለህ ታውቃለህ እኔ እንደው ምንም አላመንኩም እንደው አላመንኩም ንገረኝ እኔ ምንም ማውቀው ነገር የለኝም እ? ማውቀው ነገር የለኝም እኔ እንደ ንገረኝ እንደው ንገረኝ እኔ እንዴ ምንም ማውቀው ነገር የለኝም አትጥረኝ ንገረኝ እ? ንገረኝ እኔ ምንም ንገረኝ አሁን ምንድነው እኔ እሱ ወይም ጠፍቶት ነው ብሩ ሊበሰደብልም ወስዱበት ነው እንጂ የሚሆን እኔ ምን አውቃለሁ ወይስ ሌላ ቸዛለ አረ ምንም እኔ ማውቀው ነገር የለኝ ታውቃለህ እኔ ሳው እንዲህ አርጎት እኔ ንገረኝ ንገረኝ ደብተሬ እንደሞረስቶ የባንክ ደብተሬ እጂ እንየ አስከበደኝ አያስከበደኝ ታቀመጥ ንገረኝ የለም እኔ ምንም የማውቀው ነገር የለም እኔ አንተን ነው ወንጀለኛ አድርጌ የማሳስርህ እኔ አንተን እሱ እገነደ ከብቶን ወስደሽቷ እንደገና ደግሞ ታደሰንም እሱ ገምሶ ገንዘቡን ተቀበለው ብዬ ላሳስርህ ነው እኔ ስልክ እንዳልመታ እኔ ንገረኝ እንየ ምንም እኔ እንትን ያልኩት ነገር የለም እኮ ምንም እንትን ያልኩት ማለት በቃ አሁን እንደዚህ ያንቺ እንደዚህ ያልሽ እየተጨናነቅሽ አሁን የዝምም ሊመስልሻል ወዝም አልክ እንጂ ያልደረስኩበት ሀገር እኮ የለም እንጂ እንደው ምንም የምታውቀው ፍንጭም እንደው ምንም ነገር የለ ምንም በቃ ኧረ ተው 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 እኔ አስኮንንሃለሁ ተው አስኮንንሃለሁ ተው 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 አንተ ለከከታት አይ ምንድነው ምን ሆነት ምን ነገርካፊ ምንድነው አልናገርም ብሎ ምን ሆነን ምን ሆነን እኔማ ወስዶ ሽጣቸው እሱ ዘርፈናል ነው ብሩንም እሪ ያለ አጥያትሽ ይውልሽ ያለ አጥያት ምን አልሁ አንተ እኔማ ምን ይሉኛል ትንሽ ሳንቲም አለች እቺን ሰጥቻቸው ልቆይ ደፍተርት ያለ በአንገርከኛለች እንትኑ ነው እኮ ዝም በአንተ ልጅ እኔ ወይፈኑ አሰጣ ብለው ሰው እንዳይነደው አይበለም ነው አይበለም አይወጣ አንተ እንግዲህ አይበለም አይወጣም አው እንዴ ደፍተር አምጣ ተበልክ ሳንቲም ትንሽ ሳንቲም ሰጥቻቸው ልቆይ ታለኝ ስንት ብር ነው ያለ ባንኩ አለኝ አንድ ካሽ ያለኝ 10 ብር ሰጥቻለሁ ቆይ 10 ይቀመጥ መቼስ ምንስ ደፍተሩ ነው ወሎ ሰደብ ወይ ጉድ እንደው ያላረፈጃል ያላረፈጅ እንዴ አርገህ ባን በሁለት ቀን ውስጥ እንትን ተከተኝ ነጣ በነጣ ታረገኝ ትጋር ታወርፈኝ ትጋር ውረሰን አበጅሽ አንተ ሂድ ወይ ፈኑ ላይ ሂድ ምን አድርጋስ ቀር ማማ ተከተለኝ ና ትጋር እኔ ሰድ የሚከተለኝ ሰው ታይልኛል ኳላ ማማ ተከተለኝ ግድ የለም ታዱ ያርጋውን ምን እንዳለ ምን እያለች ነው ቆይ ምን ብላል ምንድነው የሚልህ በጆሮ ጠጋብሎ ምንድነው የሚልህ ነው የምትል እና ምን አልከት ምንድነው አልከት ምንም በቃ አልነገርኳትም ምንም የነገርኩ ምንም አልነገርከት ይልማ በልጅ በልጅ እንዳትመታ ቢሆን ኮላ ሚመታን ሰው ልጅ ሄድማ ሄድ በለ እኔ መድበታልኝ ሄድማ ሄድ በለ ወዲ ሄድ ወይ ፈኑን አውጥታ አብለው ፈታ በል ሩጥ ምን እንደው ደሞ ዝርግፎት አውርቶ እንዳይቀር እንት እንዳይ ምንም የሰማሽው ነገር አረ የለም እና አልመጣም ከዛ በኋላ አልመጣም ይው በቀን 3 ጊዜ የሚመጣው ሰውዬ እንደው አንድዚህም እኮ ተውራል አላለብኛ አንድ ነገር ሆኖ እንዳይሆን ምን አልባት እንደው ምን እንደዋንገቱ የሚመጣው ምን እንደሚመጣው እንስነው ወደ ማንጅራቱ አካባቢ ጋር ነው የመጣው አረ እንደም አስተውና አልቀረም አስተውና አልቀረም ማለት አንድ ነገር ሆኖ ነው ላንድ ሰው እንዳትናገሪ
ለአንድ ሰው ሰው እንዳይሰማህም ጉዳይ አይሰማም። በገዛ እንትኔ እንዴት እንዲላሉ በገዛው እንደሚል ወሬ ወራሉ። እንዱ አንተ ነህ ያጠፋህ፣ እንዱ አስተውለህ፣ እንዱ ዝም ብለህ ወይ በጋቢው ብትጣጣልለው ኖሮ ነበር እንጂ ዱዱለው ይጮሃል እንዳይጮህ ብዬ እንዴ ታሩቅ ያየ ሰው አይኖር እንጂ ንሳል ተነፍስ። ማንንም አላየኝም ግራና ቀኝ በደንብ አይቻም። ደነኛ ቦታ ጋር ነው ጠርኩት። ታልስቲ ግዴለም ያለወጥ ቀለወጥ ማን ነው ና ና አይቻለሁ ና ናቢ ገንዘቤ ገንዘቤ ለቅን ማይመስ ና ና ውይኔ ታደሰ ና ና ወለቀን ውይኔ ታደሰ ውይኔ ታደሰ ወንድ ታለ ዛሬም ጉርሁኝ አላውቀ ታለም ዛሬም ጉርሁኝ አላውቀ ወይኔ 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 ወይ እንድሚን ባላገኘው ወይኔ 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 ወይ ትልራምን ይሻለኛል አረምን ይሻለኛል አረምን ይሻለኛል ቆይ አገኘዋለሁ። እንኳን ፊቱን ለየውት እንጂ ታደሰ አይደለም ከመሬት በታች ፈራርገው ገንዘቤን ጉን ቦና ንቄ ነው የምቀበለው። ርክርክርክርክ ሙላጫ ሌባ ርክርክርክርክ ያለሞት ማን ነው ያስከው ማን ነው የት ነው የምታውቁ? አላውቁም አላውቁም። እናዚህ ምን ይሰራል ምን ይሰራል እዚህ ቤት አንቺ ላይ ምን ይሰራል? አያታ እንደዚህ ነው የሚመላለስ እዚህ ገንዘብ አስቀምጧል ብሎ ነው እኮ ሲያናዝኝ ቆየ። ምን ብሎ ነው ያነዘዝሽ? አንተ ባደርስ እኮ በዚህ ብሉ አገሉ ይነበር በዚህ ሊያርደኝ አንገቴ። ወይኔ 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 ደግሞ አንቺ ላይ ቶብኝ እኔ ሊገለኝ ነበር ገንዘቤ ሁሉ ዘርፎ ምን ሰው ነው ያከብኝ? አትናደድ እናጎደሽ አንገቴ እንዲያርጎ ጨርን ቆይ አንገቴ እስቲ እንዲያርጎ ይዘይ ነበር። ወይኔ ወይኔ እና ደህና ነሽ አሁን? አሁን ደህና ነኝ። ሌላ ነገር አልኩሽል አንተ መድረስ ነው የተረፍኩ እንጂ እንዲ አይኔ ናፍጠጨ። ወይኔ ወይኔ ደስ እንዶ ምን ሰው ነው እናንተ ታገቡ ምን ጅም ሰው ነው እንዲ እንዲ እየተከታተለ ገንዘቤን ህይወቴን በዛ ላይ ደግሞ አንቺን ምን አውቃለሁ ብዬ ካልደረስኩበት ታደስ አይደለሁ። ርክ ርክ ደሞ ይሄን ቤት ማናሳየው ማናሳየው አንቺ ነው ቆይ ከዚህ ቤት አይተሻታው አይቻለውቅም አይቻለውቅም ድንገት ነው የመጣብኝ ላይን ይሽድስ ነው የለም አው አይቻለውቅም ምንድን እና ደህና ነሽ? እስኪ እስኪ እንጃኒሰ እንደው መድረስህ ነው ያተረፍከኝ መድረስህ አይዞሽ ወርተሽል ነው ደርሰህበት ነበር ለትንሽ አመለጠኝ ግን ነገም ዛሬም እናት ወድ ቢገባ ያመልጠኝ። እንዴት ነው እና የትናንት ነው ነገርስ እንዴት ነው ቀና ታይ ምስቲ ምን ያለም ወርቅ ምን ወጥ መድ ውስጥ እንደገባው ምን ሰው እንደሚከታተለኝ አላውቅም። ምን ወንክ ምን ላሚትን ሽጬ አስቀምጬ ቤት ውስጥ አንቺ ስመጣ እዚህ ስመጣ ይለው የለሽም አንቺ ቤቱን ዘግተሻል ዙሪያ ቤት አስቀምጨው ከየት መጣ ሳይባል ገብቶ ሌላ ይዞት ሄደ። በድጋሚ ሌላ ላም ይዤ ሽጬ ገዘቤን በኪሴ መተቸው ወደ አንቺ ያጠለጠልኩ ስመጣ በመንገር ላይ አናቴን ተርትሮ ዘርፎኝ ወሰደ። ሁለት ጊዜ ሁለት ላም ተበለው ሁለት ላም እየነገርኩ እንደ ቸገረኝ እየነገርኩ እኔ አንተን አይደል የምጠባበቅ በሞት ምን ነው ዝማ አየ ምን ነው ምን ሆነ ነው ምን ነው ያለም ወርቅ ነው ጧሉ ይብያት ለእጀ ነበር ቤት እና ስገባ ሳይኛል ቀረም ተከትሎ መጣ። እሱ በህይወት አለ? ተመስገን አልሞተም ማለት ነው። ተመስገን ትያለሽ አንቺ? እንዴ ተመስገን ቤት እኮ ዘሎ ሲገባ በመስኮት ነው ዘልዬ ነው የወጣው። አይህ እንዴ አውይቶኛል እና አልሞተም በህይወት አለ ማለት ነው። ከጀርባ ያሲከታተለኝ ነበር ይመስለኛል። አሁን በህይወት በመኖሩ ብቻ እግዚአብሔር ይመስገን ተርፏል ተርፋል። ያለሞርቅ እሱ ያለሞርቅ ቤት ገባ እኔ በመስኮት በኩል ነው ዘልዬ እየሮጥኩኝ የመጣው። ተመስገን ተመስገን ከጉድ ያወጣኝ ተመስገን። ዝማ ምን ነው ተመስገን የምትሉ? በህይወት መኖሩ ነው አለመሞቱ። እሱ ቢሞት ዛሬ አንተ የት እንደነበርክ ታውቃለህ? እሱ አንድ ነገር ነው እኔ የት እንደነበርክ ጠቅልሎ ጥሎኝ ነበር። ስትገባ ሆነ አላየህ ማለት ተከትሎ ሆነ እንዳይሆን አይደለም እኔ ተከታትሎኛል በእርግጠኝነት። እና የገባህበት ነው አይቶታል እዚህ ነው
አላየህም? አይ በደንብ በሌላ መስመር ዙሬ ነው የመጣው። እና ዞራህ አላየህም መንገዱ ምናም? አይ አንተስ ቢቀርብ ይሄ ጉዴ ግን ቢበቃችሁ ምን አለበት? ቢቀርባችሁስ? መጀመሪያ ይሁንም ብዬ ነበር አድርገዋሉኝ ነሱን ከማሳፈር ብዬ ይሄው ገባሁብ። አሁንስ ቢሆን ቢበቃ ቢቆምስ ምን አለበት? ዋ ሙቸ ነበርኩ ያለሙርክ አንቺ ለገንዘቡ ነው የምታስቢ? አንቺ ምንም እኮ ሙተን ነበር። በህይወታችን እኮ የመጣ ሰው እኮ ነው። ገንዘቡ ቀስ ብሎ አይደርስም። ተርፈናል እኮ አሁን ተርፈናል። አሁን የሚያንገበግበኝ ይሄ የሚፈጠረው ነገር አይደለም። ገንዘቡ ነው የሚያንገበግበኝ። ገንዘቡ ነው የሚያንገበግበኝ። ገንዘቡማ ምን ገንዘቡማ እንግዲህ ይሄ ተበዳደሩ ሲሆን እንግዲህ መስሎኝ። አይ ወላ ይደር አይደል ያልኩህ ባያረዲ ይያውቁ። አይ ወላ ይደር ይን ያልኩህ እኔ አንገብጋቢ ጉዳይ ነው። ጭንቅ ነው ለጭንቅ ነው እንዴ ጭንቅ ነው ለጭንቅ ነው እንዴ። አሁን እንደደረስክልኝ በገንዘቡ ጉዳይም ድረስልኝ ባክ። አረ አሁን እንኳን ደረስኩልሽ ገንዘቡ ሲደርሳል ቀሱ ነው። እና አሁን ይኩ ምን ሰው ነው ያለሞርጭ ምን ሰው ነው እንዴ? እንዴ ወጣ እኮ እንዴ እኮ ሰባይ ስባሪ እኮ የሚያክል ሰው እኮ ነው አደረሽ። ከዚህ በኋላ አንተ ከመቼ ጀምሮ ነው ሌባ የሆንከው? ከመቼ ጀምሮ ነው ስርቆት የት የምታውቀው? እና አንተ ሌብነት አይደለም በቀል ነው። አይደለም እኮ አቀልስ ቢሆን የቢቀርስ እንዴ? እናንተ ስለተበቀላችሁ ልጅት አትመለስ አታገባ። ምናልባት ልጅቱን ተመልሶ ያገባታል ብለን ሳይሆን እሷን አንገቷን እንዳስደፋት እሱን ራቁቱን መስደድ ነው እኛ ምን ፈልገን። ዞሮ ዞሮ ምንም እኩል የሚመጣ ነገር አይደለም። ቢቀርስ ምናልባት ያለም ወርቅ ጋር ስለሆነ ምናልባት የሆነ ነገር እንዳያደርጋት ቸካድ። እኔ ሄጄ ልያት እኔ ሄጄ አይቻለሁ። እንደዛ በቃ በቃ ያለም ወርቅ መቆፈሪ ነው። በቃ ልቆፍር ነው። ታዩ ልቆፍር ነው። በቃ መቆፈር አለብኝ። አይሽ ምን መቀብርህ ነው? ቆፍር ነው ሌላ ነው። ታዩም የቀበርኩት መሳሪያ አለኝ። አውጥቼ ግንባሩን ብዬ የመጣው ይመጣል። ሰው እንዳትገል፣ ሰው እንዳትገል። አንተ እኮ አንተን ማጣት አልፈልግም። እኔ እስር ቤት ገብተህ አንተን ማጣት አልፈልግም። ያለም ወርቅ እኔም እኮ አንቺን አጥቼሽ ነበርኩ። ገንዘቡስ እሺ እንደው የሆነ ይሁን የጠፋው ይጥፋ። አንቺ ላይ ካራ፣ ለአንቺ ካራ፣ ለዚህ አንገት ካራ። ቶ ይሁን ይሁን እስቲ ቶ ይፈጠራል እኮ በየቦታው። እስከ መቼ ነው እንደዚህ እንደዚህ ዝም ብለው? ሰው እንዳትገል። ቆይ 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 ሰው እንዳትገል። ምክንያቱ በዛ ብሩ ላለመስጠት እንደሆነ አንድ ጊዜ ስሬ ልቆፍር፣ አንድ ጊዜ ተመተው፣ አንድ ጊዜ ብሩ ተወሰደብኝ። እኔ አሁን ብሩ ነው የምፈልጋል። ገንዘቡ ይመጣል። ምንድነው ከገንዘቡ በፊት በላያችን በህይወታችን እየመጣ እያለ እያየሽ ነው። ተፈናለ ልኩ አይደለ? ሁለት ጊዜ ተዘርፌ ገንዘብ ስለ ገንዘብ ታወሪያለሽ? ምንም በሌለ ቤት አይደለ ገና አንተ መጣ ተብሎ የመጣ እንደው ምን ላድርገው? እንደው ምን ላድርገው? አሁን ብሩ ብቻ ሹልክ ብለህ ብሬት ነው ሳት ነው። ከዚያ በኋላ ሊበውም ይጠፋል። አሁን ዛሬ አጦን ሄደ መጣ። ያለም ወርቅ ሁለት ከብት ሽጨ፣ ለዛውም የውጭ ከብት የፈረንጅ ከብት ሽጨ። እንዲህ ኪሳራ ላይ ሜዳ ላይ የተመጠቁ ሰው እኮ ነኝ። ያለ ምን እኮ አለውል እኔን ከምታጣ ገንዘቡ ቢታጣ አይሻልም? እስቲ ተሰውልበት እንጂ ተሰውልበት። ዋናው ገንዘቡ ነው። ከየትም ይምጣኒ ምንማት ወረደብኝ። ታሎ በል እንዳትቆይ። ዛሬ በመውጫው ነው ያወጣኝ። አልቆልኝ ነበር ለትንሽ ሊጨብጠው እኔ እሄዳለሁ። እኔ ቁጭ በይ እሄዳለሁ። ቢያንስ እኔ ነው ያውቀኝ። ዋካችሁ ግን ይብቃችሁ ይሄ ነገር። በቃ እንግዲያስ እቃ የምትዋሽ መስሎኝ ነው ያለው። የሆነው ነገር ቶሎ በፍጥነት አሳውቂ። እኔ ሌላ ቦታ ነው የምቆይሽ። እሺ በይ ቶሎ ተመለሽ በይ። እሺ ዋናው ነገር እንኳንም እንደው ሰውየው ታርፎ እንኳንም እንደው ጉዳዩን ደርሶበት ይሁን አውቆ ይሁን አያውቅህም። ፊትህን አየሁ እንደ ዛሬ አይቶታል። ፊትህን አይቶታል ብዬ ነው የማስበው። በደንብ ነው ወጥቶ ትኩረት ላይ ያደርግ ይችላል። አይ እንዲህ በቀላሉም ተስፋ አንቆርጥ። እንኳንም ተረፈ። ከዚህ በኋላ አንተ መማታት አይጠበቅብህም እኮ። ቀስ አድርገህ ጠጋ ብለህ ነው እንትን ማለት ያለብህ። ያባብዬ ሹሩሩ ብዬ አግባ ብቻ ነው ስለው ያለኝ አማራጭ አለ። ሚስቱ እኮ በደንብ አይታኝ ወይ አጠገቡ በመቀመጥ ወይ ደግሞ ሲሸጥ ብር ሲቀበል አይተ ከሰው መሀል ጣልቃ ገብተ በጎኗል ያለፍክ መስለ ማሽሎክ ነው እንጂ ያለብህ ዝም ብለህ እንካ ቀመስ ብለህ ማጀራቱን ብለህ ትገለው። አይ ግን እኔም ትናንትና እኮ ስመተው እንደው ምናልባት ተጠራጥሬ ነው እንጂ በቃ እዚህ አንገቱን እንዲቆልፈው ነው የመጣሁት። ለተወሰነ ሰዓት እንዲዘጋው ነው የመጣሁት። እንደው እሱ ባለው መቼም ሁልጊዜ እሱ ባለው እኮ ሁልጊዜ እሱ ባለው እኮ ያልደከምኩበት ደግሞ እናንተ ደግሞ ደከመልሽ ቁጥሩ አተ ደሮ እንኳን
ሸባት መጣሁ እንዴ ምን አይነት ሰው ነው ግን ሸጣለት እንዴ ደስ ብለኛ አይደል የገዛዋት የነበር ምን አይነት ሰው ማል የባው ነው እንጂ አዴራ ታ ጓደኛ አለጊ ተፈቶ ወስዶ አጊያጊ ገብያ እና ኦኬ ያለ ስራ ተሰራና አደረሽ ያለ ስራ ተሰራና አጊ እንዴ ምን እኔ ደግሞ ደስ አለኛ አጊ አጊ ታደልኝ እንዴ ደግሞ አራ እንዴ ያለኝን የለለኝን ነው እንዴ አፍስሽ ኦ ምን ታረጋለህ አንተማ ምን ታረጋለህ እኔ ደግሞ ደስ አለኝ እዚህ ስለላይ እኔ ኮዶ ካብት በመግዛት እንደው ተፍጨረጨር ሄደና ቆም ነገር ያስህ ብለሽ ነው ደስ አለሽ ብዬ አስሳውንም እንኳን ቶ እንኳን ሌላ ሰው ዘንድ እንኳን አላለች ግድ የለም በገንዘብ ብትገዛትም የኔም እግዚአብሔር አላለው ታላለው አላለውም ነው አደራህን ሰርቄ እንደተጠራቀምኩት አልኩ ገንዘቡን ያንን ገንዘብ ስንት ፍዲያ ነች 130 ሺህ ብር ገዝች አሁን ይውልህ እንዲያርገው ጋጣ 130 ሺህ ሸጣ ሩጦርጦ ሲያመልጠው ግዜ ዝም ብሎ መጣ ተመልሷልምጣስተል እኔ ልሂድ ይሻላል ነው ደናነኝ ደናነኝ በሌላ ነገር እንትን ብዬ ልከዋለሁ እናንቺ ምንም ማለት ነው በሌላ ነገር አሳምኝ ልከዋለሁ ደናነኝ በያት እንዳታሶጡስ ደሞ እንዳይወጣ ግን ቢቀርባችሁስ ያለሙርቅ ምኑ እሄ ሴራው ምኑ ቢቀርስ ወይ አንቺ ልጅ መሆንሽ እኮ ነው ትንሽ አጥንትሽ ሲበስል ነው የምታውቀው ይሄን ልጅ መሆን እኮ አይደለም ያለሙርቅ አሁን ዛሬ አዱኛም ቢያገኙ ኑሮ ምን እንደነበር የሚፈጠር እናንተስ ሌላ ጸጸት ውስጥ አትገቡ አብዮንስ እናታችን ቢያገር ለቃ ተሰዳ ስትቀር እንዴ አይ ትንሽ እኮ ይቆረቆራል ትንሽ እኮ እንዴ እና ቢሆንም አይበቃችሁም ወይ አንቺ ልጅ ሆነሽ ነው እኮ አላውቀው ብለሽ ነው ቆይማ ሌላ ቀን ነው እሱን ቀስ ብሎ ይገባሻል ቀስ ብሎ ይገባሻል አሁን ደናነኝ በያት እሺ እሺ በይ እንዳታስወጡት እሺ በይ ምንማ እና ምንም ይጣበቴ ነው እኮ ምንም ችግሮ ምንም አታበብሰው ሆነ እንግዲህ ሌባ ወሰደ ሸጣ 60 70 ሺህ ብር ሸጣ ማለት ሰርቆ ነው እንግዲህ እኔ 30 130 ሺህ ብር ወደ 4 5 ካውቴ ሸጭ የኔዎች እንዲህ ከሳውት ነበር እነሱ እነዚህ ናጠረቃቅሚ ከዚህ ቀደም ሞሳ ሳንቲም ነበርች እንዴት ታርጌ ተው እንግዲህ አልሆነም ተው የደስታ ተውን ለፍርባል አረ አሞት አሞት አበጅሽ ነይ እስቲ እንዴ ማረፍ ነው ተከረም ይባል ነገር የለም እንኳን እንዲው አንተ ዘንድ ወደ
እንዲያው እንኳን ማን ወሰዳት ይገርኩ ግን አሁን ማን ወሰዳት የሚለውን አሁን ገና ጋባጭ ነው ይሄ ጭንቅላ ግን እንኳን አንተ ዘንድ እንደውታለ ማለት እሱን ቀስ ብለህ ደርስብታለህ ግን እነሱና መታፈላል አሁን ያለው ሰው ተሆናችሁ የሸጠልህን ሰው ግን እንፈልገው እንፈልገው እሱን እንደው እንዴት አርጌ ነው እንደው እንዴት አርጌ አንተን ካልተ እንደው ትርባለህ አሁንም እንደው ሸት ሆንልህ ሙት ምንድነው እግድል ና ና ማኑ ሳይ እንዴት ግን እንዴ እንዴት አርጉልኛል መለገቱ ምንድነው እንትን አለው አሁን እኔ አሁን አበጅሽ ግን ምንድነው ቆይ ግራ ገበኝ ምን አይነት ሐሳብ ነው ምንድነው ጀርሽ እንዴ ምንድነው ሰው ይሁን ካብት እንትን እንዴት እንነጋገር ማለትሽ ነው መረቀሽ ምትመጭ እናሱ መግዛት እንኳን ገዛት ነገ ተነገ ወዲያ ቀስ ብዬ ለብቻው ይዤ ታት ነው ገዛት እንዴት ነው ሰው ይሁን እንዴት ያለ ነው ተማናገር ነው ብቻ እናጥብ ተንቂቋለሁ ዝም ብለው ነው እንዴ እናኛ በረትን ጣንዬ ለምን ለተኛ በረት 30 ብር ፈጫርጎ ገዝቶ ዋ እንትን ያጣይቄ ታት ነው ገዛት እንዴው ይጣጣፉ ይለወረቀቱ ያንንም ወረቀቱንም አሲዝ ነገ ተነገ ወዲያ በስነ ስርዓት ይገዛበት ቀድሞ እንዳይሰጠው እኔ ኋላ ፈርቶ አይሰጠው ተጀግናን እሱም ዛሬም ሰኩና ያድረ ሰኩና ያድረ እሱ ራሱ አሁን ገረመው የሳን ከብት እንደዚህ አርጌ ብሎ ሰኩና ያድረ እንዴው ፍለጋ ይወጣል ዛሬ ለገጠ እንደዛስ እናረግ ሰው ነው ሸጋ ነው ግን እንዴው ግን አንተ ግን ምን አይነት ሰው ነው ምን ይላርግኒ ዛራች ዳሉ ቀጥን ያለ ነው ያለ ከማ ቀጥን ያለ ነው ምናምን ያለ አሁን እኔስ እኔ ማን ነው እንዴው ማን ወይ ከብት ነው እንዴ ዘንድሮ ያልቀጠም የለም እንዴ ያለ ቀጭን ነው ሰው ሆኖ ነው ለዲያ ለሷ ዘር ያለ ያለ ከብት ምን አይነት ነው እንዴው ግን እንኳን አይጋት ከብቴን መጣችም ቀረችም እንኳን አይጋት ዝሮዝ ወንድ በጃችነት አሁን ትናመት ደግሞ ሳቸው እንት እናቴ ደማላችሁ አይ ሰላም ናችሁ ሰላም አላችሁ ሰላም አላችሁ ሰላም አላችሁ ሲደከመን ግዴ መከራ ተከመመ እንኳን ደስ ያለህ ደል ቤት ላምት ተገኘታየ አ የኛል ሆነ ዞሮ ዞሮ ተሌባ ገስታት ገረሙ አገነት ደን መልኳል የኛ ገረሙ እዚህ ታጫለሁ ማሸጠልኛለሻ ቀጭን ረጅም ነው ረም ይለሳ ሁሉ ቀጥማል ዘንድሮ ምን አትኛው ቀጭን አትኛው ምን እንደሆነ እንኳን እንደው እንኳን ተገኘሽ ዳንዋ እኔ ስናንተ እንዴ የምትሉ የኔ ይገበኝ መስላ መስላ እንደሆነ ወንድ እንኳን ዘመንደራችን ተገኘች ርቃ አይደለች እንዴ እንኳን አይጓት ወይ እስቲ እንደራችሽ 70 ብር ሲገዛን 130 ብር ገዝቼ እሱ 70 ሺህ ገዛ አጊሽ አንተ 130 ሺህ ብር ነው ገዛሻል 130 ሺህ ብር 130 ሺህ ብር እሱ 60 ተቀንሶለት እንግዲህ ሁለት ደማ እንዴትንም እኮ ሰርቋት ቢሆን ነው መቶ ከያ ነው ሊሸጥ ይገዛቸው ነው ሁለቱ እና ምን አሁን እኔ ሰውጀውን እኔ አሁን አላስደነገጥኩትም አሁንም ነገ ግን ተረጋጋ አሁን እናንተ ምታጣሩ የልቅስ ምን መሰለህ ንገረማ ይቺ ከብት ተየት እንደገዛ ታጣሪ ያለሽ አበጀሽ ግን እንደው ነ ተጓሮ ደግሞ ማን ወስዷት ተበረቱ ወስዷት ማን ወስዷት ያሰኒልስ ባግ ያረኩት ነበር ጀመረ
እናንተ ደስተው ድመቶ ይልቃሉ እነሱ ተሽሎ ቤት ይተብቃሉ ተበለነሽ ብትመርነሩ ቡናም ተፈለልን እኔ ላፍላ እንጂና እንግዲህ አዶጨት እኮ አለ አረ ቆልቼም ቢሆን ላፍላ እንግዲህ አስፈይ ራፊና ማሳ አረ ልል ንየ ባ አተ ማሪ ዋ ማሪ ምን ዋልክ ማሪኝ ምንድነው ማማ ተው ምር ያለ ምር ዋልክ ይኸውልሽ እኔ ያዋሽዎች ነገር ስላለ ማሪ ምንድነው ምንድነው ይኸውልሽ አብዬ አበጀሽን ማስደስታት ነገር አለ አስደስታታለሁ እና እንዳትነግራት ብሎ ነው እንጂ ከብቲቱን እየሸጥናት እኔና ብየነን አረ ገር እኔና ብየነን እንዳትናገር እና እኔ እሷን ላስደስታት ነው ምናምን ያለኝ እሱ ነው አገቸው እና በባለፈው እንደዚህ እንደዚህ ያላወራኝ ማዚ ላይ ቆመን እሱ ነው በቃ እንደዚህ እንትን የገደለው አርሽ ወተ ወንድምሽ አዘርሽ ክራጣ ከቤትና አልወጣሉ አረ ማርኝ እንጂ አንተ ምን አርጋችሁ ነው እና እንዴት ምንም የሚያስደስተኝ ያት እኔ አረ ትበሪ ደስተኛ አዘዘኝ እንትና አበጅሽ እንደማደልተይ አታይ በቃ በር አስሮ ነበር 3 ጊዜ ያዞር መንጀት ይበላ እንደ ይርግ እሱ ምን አለ እሱ ይቀርበሉኝ ይያለ አይታ እኔ ታዝጂ እኮ ነው አይታ እና ለካ ለዚያ ነው አንቺ በካርቲ ስጠፋ ያልደነገጠውና አንሳ ሽብር ጠፋ ብሎ ስንት ብር ሸጣችሁት ነው እኔ 100 ይሁን 95 ይሁን 90 ይሁን እኔ የሸጠበትን አላውቅም ስንት የቀበለ ብር ራክ ራክ እንጃ ቆረጥበት ደባት ነው አይደለም እንግዲህ ብዬ ነው ምን ለምትነግረኝ ምን ነድጋኒ ካብታው ተወጣ ሲሸጥ ምን ነኝ እንግየ ይሄ ሰው እንዴ እንዲ ያርጉ ያንሸጠ ብለን አሁንማንተ እንግዲህ ግን እንዲያል ሰው ግን በገንዘብ የቱ ላይ እንዲያል ደባ የሚሰራ ሰው ግን ታውቂያለሽ ታውቂያለሽ ግን እንዲያል አርጓሰሙ መጣለት ተበረ ምን ነው የመቀኛ ገንዘብ ይመስል ያትሽ እንደዚህ አመት ደሞ እቺ እንደሞ ሰሸጠ ነውነት አሁን የኔ ገንዘብ ወደዚያ ክላልኝ አንተ ልጅ አንገቴን ተምደፋ ብለ ደሞ ያችን ታሸጥና ተወስዱ እና ደሞ ተዘረፍኩ ደሞ አልክ ደሞ ምን በበድል ነው ይሄን ያል ግዜ ስንኖርን የምን እንደው ምን እንደው ምን አስቸግሬ ነው እቺ እንደው እስቲ እንደው እና ለኔ ይሄ ነው መልሽ እጄን ጥሬ ከቶቼን አሳድጌ በየንትኑ አተላጉታቱ ታርጉ ስሞት አሳድጌ አሳድጌ ሸጨ ከብቶችን ደሞ ታሽለን እንኖራለን ብዬ እንዲባረክ እንዲታረክ አበጀሽ እኔ መስጊሽው ሁሉዚህ አንተ አይደለም ሁሉዚህ አንተ ላይ እንት ነው እናት ደምን ነው ቆይ አልሽከም ወይ አንተ ራስህ አንተኝ ሁሉዚህ እንዲያ ነህ
ወለዚህ አንተ ምንም ቲው እንደጮህብህ እጄን እየጠበቅ እሷ ስለ እንዴት አማቀብህ እንዴት እንደ ታው ታውራ ታው አንተም ቹቱ እኔ አልመተው አራት በጥፋት ላይ አትልገብ በቃ ትክክለኛውን ተናገር ያረከው በቃ አጃታደስ ምን ልበት ዛሬ ልጅ መጣ እዚህ አንቆራቱንብ እና ለኔ ልክ የዝ ልጅ ካፋልኩ ስልቁልቁል ካፋልኩ ስማኝ ስማኝ እሱቶ እሱቶ ምቀኛማ አንተ ነህ እንዴት ካፋልኩ ስልቁልቁል ከዛሬ ነገ ሰርቼ ቤቴን ለውጣለሁ የተሻለ ህይወት እንደሰው ከተማ ቤት ሰርቼ ኖራለሁ ስለ የተሻለ ኑሮ ኖራለሁ እንደሰው ለልጆቼ ጥሪታ ኖራለሁ ስል ቁልቁል እት እንግዲህ ምን ተሆነ ተደረገብኝ አናቴን መጥቶ ይሌባው ታይቃለሽ እዚህ ቤት አስቀምጥ ለማሪን ታምን ታረከን ተሸጥከ መሆነ አበደሽ ይሁን መሆነ ለኔ ላንቺ ወፍጮ ለገዛልሽ ማለኛ ይሉ ወፍጮ አንተ አንድ ሁለት ወፍጣለኛ ያለ ምን አረጋው የሞተሩን ነው የሞተሩን ነው ለታግልልሽ አበደሽ ለሞተልሽ ለታግልልሽ ምን ታርብ ኋላ እውነት እንደው ላስደስትሽ እኮ ነው ሞተህ እውነት ምድር ተተቀበለህ አበደሽ አፈሩ እንዴ አላማ ያሳከስ ከርግ ተተቀበለ አፈሩ እንዴ ተተጫነ እውነት አበደሽ ምቀኛ አስር ስሬን እንጂ ተከታተለ ምቀኛ ነው እንደዚህ ያረግ እኔ ላሚትን የሚያሸጥባት ወፍጮ ለታግልልሽ ላስደስትሽ ያንን ተካክየ እንዴስ ትነግር እየተከታተሉ ያላማ እንዳልካው አርክቶ ግድ የለም ግድ የለም ግን ነገ ተነገ ወዲያ ታጅ ታገኛለህ ታገኛለህ ነገር አይደለም አላማ ያሳኩ እንዴ አደራሽን እንደዚህ አለጅ የምትሰራኝ እንደዚህ ባሰው አደራሽን አረ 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 ታይ አደራሽን አረ ው አረ ታይ አረ ታው Thank you.